በጉ የት አለ ብሎ ይስሐቅ የጠየቀውን ጥያቄ ማን የመለሰው? ዮሐንስ ነው። እነሆ የእግዚአብሔር በግ። የይስሐቅ ጥያቄ ነበር። በማኅፀን የተደረጉ ሶስት ዋና ዋና ነገሮች አሉ። መክፈል አለ፣ መዋሃድ አለ፣ መከበር አለ። ጠባብ ግን ሰማያት በሙሉ በማን ውስጥ ያሉት? በሷ ውስጥ ያሉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት አንችልም። ምን እንበለው? በምድረ በዳ ያለ ሰው እጆቹን ወደ እግዚአብሔር ይዘረጋል ብለው ለምን እንለዋለን? ኢትዮጵያ የሚለውን ሁሉ ህዝብ ስለማይስማማበት። እንደሚታወቀው ከቤተ ክርስቲያን አስተምሮ በሃይማኖት አንድ ቅንጣት ያህል ስህተት ከተሳተ በየትኛውም አቅጣጫ እየሳተ ነው የሚሄደው። በዓለም እንዴት ሰምቶ አይታወቅም። ከሷ ውጪ ማለት ነው። ልጄ ብሎ አምላኬ የሚል ማለት ነው። ፈጣሪ ብሎ ልጄ የሚል ፈጥሯት ግን የወለደችው እግዚአብሔር በኢትዮጵያ ላይ የሚሆነውን አልወደድም። አሮንንም ለምጽ መታው፣ ማርያምንም ለምጽ መታት። ለምን ኢትዮጵያዊቷን አግብተሃል ብለው ስላሙት። ከዚህ በኋላ ባሪያዎች አልላችሁም አንተም ማይረክቴ ወዳጆች እንጂ። ሙቀት ገንዘቡ የሆነ እሳት ሙቀት ገንዘቡ ካልሆነ ብረት ጋራ ሲዋሃድ ማን ይሞቃል? ብረት ይሞቃል፣ እሳት ደግሞ ለብረቱ ሙቀት ይሆናል።